ውዴት ተከታታዮቻችን በሌላ ቪዲዮ ተመልሰመተናል። ከረስ እንደምትመለከቱት ይሄ ቪዲዮ ኖርማል እንደተለመደው ቪዲዮ ሳይሆን የይቅርታ ቪዲዮ ነው። ዛሬ እነ ቪዲዮ ተደመስራት ያነሳሳይ ትልቁና ትልቁ ትምህርት መምህር ምረታ ቢባላል ያን ታውቁታላችሁ አብዛኞቹ የመምህር ታውቁታላችሁ እና ከሱ ትልቅ የተማርኩት ነገር አለ እና በዛ አጋጣሚ ይሄን ቪዲዮ መሰራው ማንኛውም ሰው ሊጋደው የደወሉም ሰው ባሉ ለነሱም ሳይሆን በዩቲዩብ ቪዲዮ ሰሩ ሰዎች አሉ። ሳምሪ ኮሜንት ላይ የሚጽፉ ሰዎች አሉ። you need to say sorry for your mom የሚሉ ማለት ለናስ ይቅርታ ባያት ወይ ደሞ ይቅርታ ማታለብሽ የሚሉ ሰዎች አሉ። ለነሱ ብዬ አይደለም ይሄን ቪዲዮ መሰራው ለማንም ብዬ ሳይሆን ለራሴ ብዬ ይሄን ቪዲዮ መሰራው። ከመረታ ምንድነው የተማርሽ ብትሉኝ ትልቁ ትምህርት ከሱ የሰርኩት ይቅርታ ለሰው ልጅ እንድንሚገበው እና ደግሞ በመንጸልይበት ሰዓት ስጸልይ ራሱ በመንጸልይበት ሰዓት እግዚአብሔር የበደለው ነገር ይቅር በለን እኛም የበደልናቸውን ይቅር እንደምንል ነው ምንለው እና ስለዚህ እግዚአብሔር የበደልኩትን ይቅር በለኝ እኛም የበደልነውን ይቅር እንደምንል ካልኩ እኔ የበደሉኝ ሰዎች ይቅር አላልኩም ወይ ደግሞ የበደልኳቸው ሰዎች ማለት ነው በተቃራኒው። ስለዚህ ሳስበው ምንድነው የበደሉኝ ሰዎች ይቅርታ አስካላልኩ እንዴት ነው እግዚአብሔር እኔን የበደልኩትን ነገር ይቅር በለኝ ብዬ መማጸነው? ይሄኛው ጸሎቴ በእግዚአብሔር ስም ተቀባይነት አይኖረውም ማለት ነው። አንድም ደግሞ አሁን እንደምታዩት ጾም ገብቷል ያ ቢጾም ባቢ ጾም ላይ ደግሞ ሁሉም ቂም ታይዙ ተጣልቶ ላለ ጾም ቂም ብቻ ሳይሆን እኔን ቂም አልይዝም ቂም በርግጥ አልይዝም ቂም የሚይዝ ሰው እኮ አንተ ሊጎዳ የሚመጣ ሰው ስልሽ ቂምም ብቻ ሳይሆን ከተጣላሽው ሰው ጋር መታረቅ አለብሽ ከተቆራረፋችሁስ ጋር ከመናምን ብቻ ብዙ አይነት ነገር አለ ያው ያ ቢጾም ሲጾም ጾም ስጋ ለመብላት እንትና ለመብላት ብቻ አይደለም ያ አንደበታችንን መጾም አለበት ዋናው ልብ ነው ልባችንን አፋችንን መጾም አለበት እኛ ተሳስተን ሌላው ማሳሰት የለብንም እኛ ብቻ ተሳስተን ሌላው መጥፎ ነገር እንዲያደርግ ማድረግ የለብንም አትብሎ የተባለውን ብቻ ካልበላሽ ያ ዋናው ግን ውስጥሽ ያለው ነገር ነው ያን ነገር ካልተገበርሽ በምግብ ብቻ ብትጾም ምንም እንትንሽ የጾምሽ ምንም እንትን የለውም ማለት ነው። እና ደግሞ ያው ለሌላው መጥፎ እየተመኘክ ለራስህ ከእግዚአብሔር የዛን ሰው መጨረሻ ሳይይ ያልክ ለራስህ ግን እግዚአብሔር እንደዚህ እንደዚህ ያወድልኝ ያሳካልኝ የምትል ከሆነ እግዚአብሔር ሁላችንም ሰው አርግቶ እኩል አርግቶ እስከፈጠረን ድረስ ለሁሉም አዳልቶ አይፈርድም ገባ? እሷም ፍርድ ካገኘች እኔም በዚህ በኩል የራሴን የሆነ ፍርድ አገኛለሁ። ለምሳሌ እሷ የሷ መጨረሻ ሳይይ እግዚአብሔር እኔ እንደዚህ ቦታ አደርሰኝ ወይ እንደዚህ ቦታ አሳካኝ ብል እግዚአብሔር ላይፍ አይደለም የፈጠረው ሁላችንም ሰው አርግቶ ነው እኩል ነው የፈጠረን። ስለዚህ ፍርዱንም እኩል ነው የሚፈርደው ማለት ነው ገባ? በራሴ በአንደበቴ ወይ ደግሞ በተናገርኩት ነገር በሰራሁት አይምሮዬ አስተሳሰቤ እንዳለ ሆኖ ንግግሬ እንዳለ ሆኖ በተናገርኩት ነገር ባስተሳሰቤ የተቀየማችሁ ምን ሰው ካላችሁ ወለ ጂጂ ካስቀየምኩሽ ይቅርታ ለማለት ነው። ይሄ ይቅርታ አራት ቃል ነው። አራት ቃል ለመናገር ደግሞ ብዙ ለምፈጀብሽ ወይ ደግሞ ለምን ቶሎ ይቅርታ አላልሽም ለምትሉት ነገር ወይ ደግሞ ለሚባል ነገር መጀመሪያ እሱ አይነት ነገር ስታረግም ወይ ስትፈጠር ምን ፋይዳ ይማመጣል ወይ ደግሞ እስኪ ሪዛልቱ ምንድነው እሱ አይፈልገችው ሪዛልት ምንድነው የሚለው ነገር ለማየት ስለፈለኩ ነው። አሁን ድሮ እንደሚወራው ስለኛ ስለሰው እንደሚወራው ማንንም ሰው እኛ ላይ አውራም ኦሬዲ ተረሳ ነገር ነው ገባ ታተቷል። ስለዚህ ሪዛልቱ ምንድነው ሰው ታየውሉ ነገር ያወራችበት ሪዛልት እስኪ የት ይدرس በመባል አየው ምን ማለት ሪዛልት ላይ ላገኛልቻልኩ ማለት ነው። ስለዚህ አይ ሲ ዘ ሪዛልት የሪዛልቱ ላይ ቻለው ሶ ሪዛልቱ ደግሞ እንደምታዩት ምንም ያመጣ ነገር የለም። ሰውም ሰማ ምንም ፋይዳ አልሰጠም። ሰውም ፍርድ ሊሰጥ አይችልም። እግዚአብሔር ጋር ብንጮህላችሁም ከእግዚአብሔር ምላሹን እናገኛለን ባለውታም እንዳልኩት ማለት ነው። እኔም ተናገርኩ ምንም ይመጣ ለውጥ የለም። በአጠቃላይ ምንድነው መጥፎን ሰው ወይ ደግሞ በመጥፎ ነገር የመጣብን ሰው በጥሩና በፍቅር መመለስ እንዳለብን ነው እኔም ክርስቲያን ያስተማረኝ ሃይማኖትም ያስተማረኝ ማለት ነው። እኔም እሷ ስለተሳሳተች አብሬያት ተጉዤ መሳሳት አልፈልግም። እሷ በአንደበቷ ሰውን ስላስቀየመች እኔም በአንደበቴ ሰውን ማስቀየም አልፈልግም ገባ? እኔ ሰው ልጅ ሲባል የሁሉም ፍጹም አይደለም ያው እና የበደለሽ ሰው ስንሽ አሁን አብዛኛው ሰው አይተሽ ከሆነ የገደለንም ይቅር በለው ነው የሚለው መጽሐፍ። ያ ስማ ይላል ወንድምን ማለት ሰው ልጅ ሲባል ግን ያው ይከብዳል አብዛኛው ሰው ግን መጽሐፍ ቁጭ ሊጻፈው ግን ምንም ማንንም ምንም ያርገሽ ምንም ያ መጽሐፍ ቅዱስ ላይ እንደተባለው ያው የሚወዱን ብቻ ሳይሆን የሚጠሉን ውደድ ይላል። የሚወዱን ብቻ ከወደድ ምን አጋሉ የሚጠሉን ነው ደግሞ ውደድ ያለብህ። ለአንተ መጥፎ የሚመኙትንም ነው ለነሱ ጥሩ መመኘት ያለብህ። ለአንተ መጥፎ ነገር የሚያረጉትን አንተ በፍቅር መመለስ ያለብህ። እናትሽን ለምን አልታገሻትም? ለምን ዝም አላልሻትም? እሷ ብትሳሳት አንቺ መሳሳት አለብሽ ወይ? እሷ ወጣ ሚዲያ ላይ ተናገራ አንቺ ወጥሽ ሚዲያ ላይ መናገር አለብሽ ወይ ለሚባለው ሁሉ ማለት ነው። እኔ በጣም ትግስተኛ ነኝ ግን አንዳንዴ ሁላችንም ሰው ነን
ፊሊንግ አለኝ ልክ እናንተ ፊሊንግ እናላችሁ ነው ፊሊንግ አለኝ የምወዶ ሲያሳደገኝ ሰው ሲነካ ደስ አይለኝም ስለዚህ እሷ ለኔ ብዙ ነገር ስትናገር ወይም ደግሞ አምስት ፓርትነርስ ቪዲዮ ስትሰራ ዝም ብዬ ነበር በጣም ትግስትም ነበረኝ የዘበዘሳት ማለት ምን መናገር ማልፈልኩም ነበር ዝምታዬ ሪስፔክት ስላለኝ ወይ ደግሞ እንደናትነት ስለማክበርም ስለፈለኩ እንደሷ ሞጥቼ ለሰው መናገር ምንም አይነት ሲንስ ስለሌለው መፍትሄ ስለማያመጣ ስለማቀው ነው ያንን ነገር ዝም ያልኩት ማለት ነው ግን አጥ ኤንድ ኦፍ ዘ ዴይ መጨረሻ ላይ አሃ ሳምሪ ዝም ያለችው እስካሁን ጉዷን ስለምታቀሙ ስላለች ነው በዛ ምክንያት ነው ተነስቼ ያንን ቪዲዮ የሰራሁት ምክንያቱም እኔ ዝም ያልኩት ዝምታ መልስ ይሆናል ብዬ ስላሰብኩና ዝምታይ ምናልባት ከገባት ብዬ ነበር ዝም ያልኩት ማለት ነው አው አምስት ፓርት ድረስ እስኪሰራ ድረስ ዝም ብያለሁ ታግሻለሁ ሰው ነኝ ሁላችንም ፊሊንግ አለን እኔ ጋር መጣችሁ አንቺ እሷ እንደታረገሽ አንቺ እንደዚህ አርክተሻል ጥፋተኛ ነሽ ብትሉኝ እኔ ምንም ነገር መስዋዕት ሳይታኝ ምክንያቱም ሰው እስከመሆን ይመጣል የሚፈልደው እግዚአብሔርና ገባ እኔ ራስ እኮ ሁሌም ፍጹም አይደለም ወይ ደግሞ ፐርፌክት አይደለም ስሜት አለኝ እኔ እንደፈለግሽ ብትለኝ የትሶኬ ለኔ ገባ ግን ከኔ አልፋ በጣም ይከብዳል ሰው ይሰማል ምንድነው ነገሩ የራስን ታሪክ ይነግራል እኔም እኮ ማዘር ባይ ዘ ዌይ ማለት ነው ብዙ ሰዎች አሉ ማለት በእናታቸው የተበደሉ በጣም ብዙዎቹ የራሳቸውን ህይወት ለኔ እንትን ብለውኛል ነግረውኛል አስጥ ማለት ከነሱ እንድረዳ ማለት ነው ግን ደግሞ የምንድነው ሲክሬት የሆነ ነገር በሲክሬት ስትበደልና ምንድነው ድብቅ የሆነ ነገር በፋሚሊ ነገር ብቻ የሚቀር በደል ሲሆንና ውጪ ለወጥቶ ለሁሉም ሰው የሚያቀው አይነት በደል ይለያያል ገባ? ለምሳሌ አንዱ ሰው ደውሎ የኔና ካንቺ የባሰችና እንደዚህ ያድርጋልሽ ምንም በጣም ብዙ ነው ግን ደግሞ ምንድነው ልዩነታችን እዚህ ጋር ያንተና ታደረገችው በቤታችሁ ውስጥ ነው ገባ? ወውጪ ሰው ነው አውጥተ መግደልና በቤት ውስጥ መግደል ይተላያየ ነው ለኔ ማለት ነው እና ያ ነገር ነው እኔ ምናልባት በጣም ከሌሎቹ ለየት ሊያረጋግኝ የሚችለው እግዚአብሔር ደግሞ እኔን የመረጠኝ ለምን እኔ ነገር ተከሰታልልም ለምን እንደዚህ ነገር በሬ ላይፍ ላይ ተፈጠራልልም ምናልባት ይሄ ነገር የተፈጠረው ለበጎ ነው ብዬ አስባለሁ ምክንያቱም እናንተ ወደውጪ ያላችሁ ማለት ከዚህ ቪዲዮ ለምትመለከቱ እናቶችም ሆነ አባቶችም ሆነም ልጆችም ትምህርት ይሰጣል ብዬ ነው የማስበው መጥፎናት ያን ለምሳሌ ተሳዳቢናት ልጆን በስነ ስርዓት ማጥይዝ ምትን ምትል ምታመናጭቅ ምናን በጣም በስድብ ምትን ትልካለች ጥሩ እንድትሆን አንደበቷን እንድትረታ አባትም ደሞ ካለ ልጁ እንድትወድ ለምሳሌ እኔ አባቴን በጣም ነው ወዶ ከራሴ በላይ እንድትወድ ከፈለገ ልጅ ፍቅር መስጠት ገባል ሴትም ትወድሻለች ወንድ ልጅ ሊሆን ይችላል ልጆቻችሁ እንዲወዳችሁ ከፈለጋችሁ ፍቅር ስጡ እናትም ብትሆን እንደዛው በአንደበት ልጆችን መግደል ማለት በጣም መጥፎ ከመታረጋቸው አንዱ ነገሩ በአንደበት ያን የልጅን አይመሮ መግደል ገባ የፈለገ ቢያጠፋ ብትመታው ይሻላል ከመትሳደበው ምክንያቱም እኔ አንተ ስትመታኝ የመታኝ ነገር ምናልባት ከትንሽ ሰዓታት በኋላ ሊጠፋ ይችላል አንድ ቃል ግን ስትናገር ከጭንቅላት ውስጥ አይጠፋም ገባ ሶ በጣም ልትበድሉት የምትችሉት በአንደበታችሁ ነው በምትናገሩት ቃላታችሁ ነው ገባ እኔ አሁን የተበደልኩት እዚህ ጋር ተቀጥቅጫለሁ ይያካል ጎሏል አይደለም ይያካለሁ ግን ጭንቅላቴ እንደዛ ተበድሎ ጭንቅላቴ ላጣ አልፈልግም ገባ አብጂ ኦኬ በቃ ብዬ ማለት አልፈልግም የራስ የሆነ ላይፍ አለኝ የራስ የሆነ ተስፋ አለኝ የራስ የሆነ ግብ አለኝ እንደዚህ እነዚህ ስኬቶች ማሳካቸው የምፈልጋቸው ነገሮች አሉ ለዛ ብለህ ራስህን ፍሪ ለማድረግ መንገድ ትፈልጋለህ ገባ ስለዚህ ያም የተፈጠረው ባጠቃላይ እና ጂጂ ላንቺ የሚልሽ ነገር ምንድነው ትላንት አወራሽ ሳምንት ማወራሽ ሁለት ሳምንት ማወራሽ ሶስት ሳምንት ማወራሽ ሰው ይሰማሻል ዛሬ አወራል ነገ ይረሳል ማለት ላይክ ምንም ፋይዳ አያመጣም ማለት ነው ለሰው ማውራት ምንም ፋይዳ አያመጣም ሁሉም የራሱ ላይፍ አለው ማንንም ወደረው እራሱ ወጥዋ ጂጂጂ ምናምን የሚሉሽ ራሱ አንዳንዴ ሰው ባልሰራው ነገር ከፍ ስታረጋው ምን ይላል ምን አለ ምረታ በጣም ከሰዎች ከፍ ሲያረጋችሁ አወዳደቃችሁ መጥፎ ነው ምክንያቱም ስትወርቁ ከከፍታ በጣም ስትወርቁ አጥንታችሁ ራሱ አይተርፍም ይላል እና ባልሰራሹ ስራ ሰው ከፍ ሲያረግሽ በተናገርሽው አንደበት ሰው አዝኖልሽ ወነት ባሉን አንደበት ሰው አዝኖልሽ በጣም ከፍ ሲያረግሽ አወዳደቃችን ያምርም የውላችንም ማለት ነው እና አወዳደቃችን ያሳምረልን ከትንሽ ከፍታና ከትልቅ ከፍታ የሚወርቁት አወዳደቅ ይለያል ዲጂ መጀመሪያ ራስሽን ይቅርታ ማለት ከራስሽ ጋር መስማማት አለብሽ እኔ አንቺን ይበደልኩሽን ወይ ደግሞ ያጠፋሁት ነገር በጠቅላላ ይቅርታ እንዳልኩ አንቺም ከራስሽ ጋር ይቅርታ መባባል አለብሽ እና ከራስሽ ጋር ተስማሚ ከእግዚአብሔር ጋር ትጣይ ማንንም ሰው ላይፍ ውስጥ ገብተሽ መጥፎ ነገር ስትመኝም ሆነ ማንንም ሰው ላይፍ ውስጥ ገብተሽ አንተ እንዲህ ነህ
ከሌ እንዲናት ሚስተ እንዲናት ባለቤት እንዲናት ባለቤትሽ እንዲነው ስትዩ ለዛ ሰው መጥፎ ለተመኘሽለት ሰው ለራስሽ ዞሮ ዞሮ ራስሽ ጋር ነው የሚመጣው። ልክ እንዲነው የቆፈርከው ጉድጓድ ለራስህ ነው የምትቀበርበት እንደሚባለው ማለት ነው። እንጃ ለሳሳት አላቅም ብቻ ለሰው መጥፎ በተመኘሽ ቁጥር ለራስሽ ነው ምላሹ ነው የምታዩ። የሰው ቤተሰብ ለማበጣበጥ በርሽ ቁጥር የሚበጠበጠው የራስሽ ቤተሰብ ነው። ለሰው መጥፎ ስትመኝ ያ መጥፎ ነገር ተመልሶ የሚመጣው ወደ ራስሽ ነው። እና ካንቺ ማልፎ ደግሞ ለኛም እየተረፈ ነው ይሄ ነገር ማለት ነው። ገባሽ? በህይወታችን ውስጥ እና ባክሽ በቻልሽ መጠን እኔ ይቅርታ ጠይቄሻለሁ። በቻልሽ መጠን ከአንደበትሽ ታቀሚ የሚባለው ከመጥፎ ቃል ታቀሚ። በቃ መጥፎ ነገር ላለማውራት ሞክሪያ። ይቅርታን የይቅርታ ልብ እንዲኖር የሚፈልጋለሁ። ዋናው ይቅርታ ለማለት ነበር። ይቅርታ ለማለት ነው። ግን አሁን ደግሞ መልሶ ይሄን ቪዲዮ አይተው ያዛብተው ይሆነ ያዛው የሰሩ ምናምን እንት የሚሏል። ግን እነሱ ያዛው እንትን ቢኦቨር ያዛው ያልቀልኩ አንስ አንድ እኔ ዲዲ ነገር አንድ ለሶስት ሳምንት ተረጋገረ አለቀ። የት ነው ወዲያ ሜክ ቪዲዮ? ማንም ሰው ቪዲዮ አያረግም። አሁንም በዚህ በሰራሁት ነገር ሁሉም ሰው አንቺ ራሱ ልትሰሪበት ይችላልሽ። ለምሳሌ አንተ አምሪዮ ይቅርታ አለሽ ምናምን አላልኩሽም ምናምን የሚሉሽም ሪአክሽኖች ሊመጡ ይችላል። አይ ሃቭ ኖ አይዲያ። አንቺ ራስሽ ይቅርታዬን ምናልባት ወይ ነቀሽ ወደዛ ትተሽ ሌላ ድራማ ይዘሽ ልታመጡ ትችላለሽ። ምናልባት ላይክ አላልኳችሁም ይኸው ሳምሪ ቸግሯት ይቅርታ አለች፣ አላልኳችሁም ይኸው ሳምሪ የሆነ ነገር ከኔ ይፈልጋ ይኸው ይቅርታ አለች። ይሄኛው አይደለም። እኔ ይቅርታ ያልኩበትን ምክንያት ተናግሬያለሁ። እኔ አንቺ ስህተት ሰርተሽ እኔ ራሴ ኃጢአተኛ ነኝ፣ ኃጢአቴን እንዳበዙ አልፈልግም። ገባሽ? በአንቺ በሰራሽው ነገር ሌላ ኃጢአት መስራት አልፈልግም። በተቻለኝ አቅም ኃጢአቴን ለማስተሰረይ ነው እንጂ መጣር ያለብኝ ኃጢአቴን ማባዛት አልፈልግም። ስለዚህ ከአንቺ ምንም ፈልጌ አይደለም፣ ምንም ቸግሮኝ አይደለም። እግዚአብሔር ይመስገን እኔ በንብረትም አይደለም ቸገረኝ የምለው፣ በብርም አይደለም ቸገረኝ የምለው። አንዴም ዛሬም ነገም ሁሌ የምጠይቀው እግዚአብሔር ፍቅርና ሰላም እንዲሰጠኝ ነው። ያ ነው ለእኔ ትልቁ ሀብቴ ማለት ነው። ብር አይደለም፣ ምንም አይደለም። እና ያው አለ አይደለም ይህንን ቪዲዮ ለመጥፎ ነገር እንዳትጠቀሚበት ብዬ ስላሰብኩ ነው ይህንን የምልሽ። ለጥሩ ነገር ተጠቀሚበት። እኔ ከተቀየምኩሽም ሆነ ከተሳለቀው ከበደልኩሽ ይቅርታ ጠይቄያለሁ፣ እጠይቃለሁ። በእኔ አስተሳሰብም የተቀየማችሁ እናቶች ካላችሁ ይቅርታ እጠይቃለሁ። ምክንያቱም አንዷ ተነሳ እናትነት እንደዚህ እንደዚህ እናትነት ብላ ከይቅርታ ጋር የሆነች ሴት ልጅ ቪዲዮ ሰርታ ነበረ። የእሷን ፉል ቪዲዮ አላየሁትም። ብዙ የሰሩ ቪዲዮ ብዙ ሰርሰው ምንም እስከ መጨረሻው ድረስ አላየኋቸውም። ምክንያቱም ላይ አንቺ ጥሩ እናት ከሆንሽ ጥሩ እናትሽ ለራስሽ ነው እንጂ ለእኔ ለሳምሪ አይደለም። አንቺ ጥሩ እናት ራስሽን ግር ጥሩ እናት ነኝ ብለሽ ካሰብሽ ጥሩ እናትሽ ለራስሽ ነው። ስለዚህ አሀ እናትነት እኛ መውለድ መቻላችን ማርገዝ መቻላችን እንዲህ ነው። ሴት ልጅ በምታረግዝበትና በምጧ ሰዓት ምጧን አበዛዋለሁ፣ ስቃን አበዛዋለሁ። ወንድ ልጅ ደግሞ በጉልበቱ ነው የተፈረደብን። ያንን ፍርድ እንግዲህ ለእናትነት ትርጉም የሚሰጥ አይነት ነገር አርገታችሁ እናቶች ከወሰዳችሁ ውሰዱ። የኔ አስተሳሰብ ሌላ ነው፣ የእናንተ አስተሳሰብ ሌላ ነው። በእኔ አስተሳሰብ ከተቀየማችሁ ወይም ካስቀየምኳችሁ ይቅርታ ጠይቃለሁ። ግን የኔ አስተሳሰብ ስቲል ነው የኔ አስተሳሰብ ነው። የኔ አስተሳሰብ እንደዚህ ሆኖ ነው የሚቆየውም እንደዚህ ሆኖ ነው የሚኖረውም። ምክንያቱም እኔ ነገ የምወድ ሴት ሊሆን ይችላለሁ እግዚአብሔር ከፈቀደ። ስለዚህ የማሳድጋት ልጅ ወይም የማሳድገው ልጅ እኔ ስለወለድኩት ብቻ እናቴ ናት እንዲለኝ በውስጤ አልፈልግም። ምክንያቱም እናትነት ለእኔ ሌላ ትርጉም አለው። አይ ዶንት ኖ ለእናንተ እናትነት ምን አይነት ትርጉም እንዳለው፣ ግን ሀሳባችሁ ለራሳችሁ ነው። ይህኙ ሀሳቤ ለራሴ ነው። ይቅርታ ምለው በእኔ ሀሳብ ለተቀየማችሁ ሰዎች እንጂ ወይ ደግሞ ለጂጂ ከተቀየምሽኝ እንጂ የራሴን ሀሳብ ለውጬ እናንተ እንደምትፈልጉት ሀሳብ ጭንቅላቴ ውስጥ አስገብቼ ወይ ደግሞ እናንተ እንደምትፈልጉት አይነት ሰው ሆኜ ሳይሆን የራሴን ሀሳብ ለራሴ ይዛለሁ። በራሴ ሀሳብ ለተቀየማችሁ ሰዎችም ካላችሁ ጂጂም ካለሽ ይቅርታ ነው ያልኩት እዚህ ጋር ማለት ነው። ዋናው ይቅርታ ፍቅር ያሸንፋል ማለት ነው። ያ ፍቅር ሁሉ ያሸንፋል። ፍቅር ያለው ሰው ሁሉም ነገር አለው። ንብረት ስላለ አይደለም፣ ብር ስላለ አይደለም፣ ቤትሽ ስላማረ አይደለም። ስትሞቺ ያን ሁሉ ንብረት ይዘሽ አትሞቺ። እንግዲህ ያ ስትሞቺ ቆዳሽ ራሱ ይሞታል፣ አንቺ ራሱ ትሞቻለሽ እኮ። ነፍስሽ ብቻ ነው። ነፍሳችን ራሱ እኮ እኛ አይደለችም። ገባ? እኔ እዚህ የዚህ የቤት እቃ ንብረት ነኝ እላለሁ እንጂ ይሄኛው የለበስኩት ቆዳ ራሱ ይሄ አይደለም። ነፍሴ ራሱ የኔ አይደለም። ነፍሴ እግዚአብሔር ናት። ቆዴ ደግሞ አፈር ሆኖ ነው የሚቀረው ከአፈር ስለተፈጠረ ማለት ነው። እና በአጠቃላይ የንብረት ባለቤት እስካሁን ይህን ወቅት አይተሽ ከሆነ በጣም የሚያስጠላ ወቅት ነው። አሁን መቼ ልትማሩ ፕላኑ እንትን ያለው
አንድ ከሱ መማር አለብን። አንድ ከሱ መማር አለብን። ሰው በዘር ይጣላል እና ምን ነፍስ በምን ያህል ሰከንዶች ውስጥ ሆነ ሚኒት ልታልፍ እንደምችል እያየናው ነው። ለዚህች ነፍስ ምን ችግር አለ? በቆላችንም በሰላምና በፍቅር ሁሉ ነገር ለእግዚአብሔር ሰጠን። የሚፈርደው እግዚአብሔር ነው አንዴ በቀል እግዚአብሔር ነው። በቃ ፍርዱን የሚሰጠው እግዚአብሔር እንጂ ሰዎች አይደሉም። ስለዚህ በፍቅር እንኑር። ያለችን ህይወት ታይም አናቆም። ገባችሁ? እኔ ያለኝን ህይወት ታይም አላቆም። ስንመጣ በፍቅር ነው በቃ መኖር ያለበት። ስንወለድ እዚህ ሀገር ላይ እዚህ ምድር ላይ ከማዘን ውስጥ ወጪ ራቁችን ነው ያ እንጂ የአሜሪካ እንጂ ነው የአሜሪካ እንት ነው ዛጋም ነው እንት ነው እንዛብ ቸርሳ እቺ ልጅ እንደዚህ ለብሳለች። ኦ ሀብታም ናት። ያ ልጅ እንደዚህ ለብሳል። ኦ ደሃ ነው። ባንቻችንን እንደመጣን ስንሄድም ራቁታችንን መክተን እንትን እንዳልን እንደ ከማጸን እንዳልወጣን ዛሬ ልብስ መጥቶ ንብረት መጥቶ ይሄን ያህል ከሰው በላይ ሆኖ መገኘት የለበትም። ንብረት ልብስ ሆኖ በአጠቃላይ ከሰው በላይ መሆን የለበትም። ማንኛውም ሰው በሰውነቱ ነው መከበር ያለበት። ሰው ስለሆነ ነው መወደድም ሆነ መፈቀር ያለበት። ሃይማኖታችን የሁላችንም ሃይማኖት ፍቅር እንጂ የሚሰብከው ጥላቻን አይደለም የሚሰብከው። እና እውነት ሁላችሁም ሃይማኖት ካላችሁ ጥላቻንም ሆነ በቃ መጥፎ ነገር አታርጉ። በጣም መናገር የምፈልገው ነገር አሁን ለምሳሌ የሰው ቤት ስትገቢ ከዛ ሰው ጋር ሰው የምትጣዩ እግዚአብሔር ለነሱ ከሰጣቸው ላይፍ ጋር ነው የምትጣዩ። ያ ደግሞ ከነሱ ጋር ሳይሆን ከእግዚአብሔር ጋር ነው ዳይሬክትሊ ይጣላሽ ያለሽ ማለት ነው። ገባሽ? እና በአጠቃላይ ከራስሽ አልፈሽ ሰው ጋር ባትደርሺ አሪፍ ነው። ምክንያቱም እግዚአብሔር ነው የሰጠን ላይፋችን። እኔ ከኔም ጋር የምትጣይ ከሆነ መጣላት የምትፈልጊ ከሆነ ከኔ ጋር ነው የምትጣላሽ ያለሽ። ጥልሽ ከእግዚአብሔር ጋር ነው። ምክንያቱም እግዚአብሔር ሁላችንም ሲፈጥረን የራሳችን የሆነ ህይወት አለን፣ የራሳችን የሆነ የተሰጠን ሰው አለን። ከዛ ሰው ጋር የምንጣላ ከሆነ ከእግዚአብሔር ጋር የሚጣላን ያለ ነው። እና ከሰው ጋር የተጣላሽ መስሎሽ ከእግዚአብሔር ጋር ትጣይ በተቻለሽ አቅም። አሁን የምመኝልሽ ነገ የምመኘው ምንድን ነው? ወደ ራስሽ እንድትመለሽ እና ፍቅርን ከአንደበትሽ ፍቅር እንዲወጣ ማለት ነው። መጥፎ ነገር ሳይሆን ፍቅር። ለኢትዮጵያ ለመላው ኢትዮጵያ ህዝብ ፍቅር እንመኛለን ማለት ነው። ኢትዮጵያ ወዴት እንደምትሄድ ምንም አሁን ጥርጣሬ የለውም። ምንም ኢትዮጵያ ብቻ ሳይሆን እኛ ራሳችን ወዴት እየሄድን እንደሆነ ምንም የሚታወቅ ነገር የለም። እኔ ምን ያህል ካንተ ጋር እንደምኖር የማውቀው ነገር የለም። እኔ ከዚህ ቪዲዮ በኋላ ምን ይፈጠር የማውቀው ነገር የለም። ማንም ሰው በህይወቱ ምን ያህል ደቂቃ ሆነ ሰኮንድም ሆነ ቀንም ሆነ ወርም ሆነ አመታትም የሆነ ዘመናት ምን ያህል እንደሚኖሩ የሚያውቁት ነገር ግን አንድ ቀን ጥሩ ነገር ሰርተሽ ማለፍ አለብሽ። ግን እኛ መጀመሪያ የሰው እኔ በአጠቃላይ የማምነው በሰው ዘር ነው። ካልቸራችን ያምርብናል፣ ዲፈረንት መሆናችን ያምርብናል። አንድ ብን ላይክ እኔ አሁን ለየት ያለ መልክ ነው ያለኝ፣ እሱ ለየት ያለ መልክ ነው ያለው። ሁለታችንም እናምራለን፣ እናንተም እንደዛው ለየት ያለ መልክ ነው ያላችሁ። ግን ተለያየን ብለን ደግሞ መጣላት የለብንም። መለያየታችን እንደውም አንድ ሊያደርገን ይገባል። ላይ እናምራለን ስንል ጋር ይገባል። ነጮቹ በጣም ስታውን ነጮቹ አሁን እዚህ ስትጠቂያቸው ምናምን ሲሰማውን ስለሚነገር ያ አይስፖርቱ ጋር በጣም እኔ አንዳንዴ ሲጨንቅኝ ለነጮቹ ነግራቸዋለሁ። ምናልባት እናንተ የእኛን ሀገር ቢሰጣችሁ ምን ታደርጉ ነበር እላቸዋለሁ። ሲሪየስ እኔ ብዙ ሰው አማክር፣ ብዙ ነጭ ትልልቅ ሰዎች ማለት ነው እንዴ ስራ ቦታ ምናምን አማክር ያሉ። ግን በቃ ይሄ ይላሉ ኪንዲሽ ይላሉ፣ ኪንድ ሀይት ነው ይላሉ፣ የህፃን ጨዋታ ነው ይላሉ። እግዚአብሔርን ነው ምላቸው። ይሄ ይስቃሉ እንደዚህ ነገር ሲሰሙ ግራ የሚገባቸው አለ እንዲ ነው የሚሉት። የሆነ በጣም የህፃን ጨዋታ ነው የምትጫወቱት ነው የሚሉት። አይ እኛ ጋር እንደዚህ ነው እና እናንተ ጋር እንደዚህ ይፈጠር፣ እስኪ በእናንተ አይምሮ ምንድን ነበር የምታደርጉት እላቸዋለሁ። ይስቃሉ። ላይክ እንዴት ሰው በእንደዚህ ነገር ይጣላል? ዘር ምንም አለ ሰው ምንም ዘር የሚያስፈልግ ነገር እናንተ አቁም መሰዳደብ አቁሙ። መሰዳደብ አቁሙ ስል ምንድነው? ለማንም አይደለም፣ ለሳምሪ አይደለም፣ እንዳልኳችሁ ለእናንተም አይደለም፣ ለራሳችሁ። እኔ አሁን እዚህ ጋር መጥቼ ይቅርታ ያልኩት ለማንም አይደለም፣ ለራሴ ስል ነው። ምክንያቱም ኃጢአተኛ ነኝ፣ ኃጢአቴን ማብዛት አልፈልግም። ባለችኝ በቀሪ ህይወት እግዚአብሔርን እኔ ኃጢአቴን ማሳሰሬ ነው እንጂ ያለብኝ ኃጢአቴን እንዳበዛው አልፈልግም። ገባ? እናንተም ከአንደበታችሁ መጥፎ የሚወጣ ነገር ከሆነ ያ መጥፎ ቃል ሌላውን የሚጎዳ ከሆነ ከዛ ነገር ተቆጠቡ። ተቆጠቡ ስላችሁ ለማንም አይደለም፣ ለራሳችሁ ስትሉ። ሃይማኖት ካላችሁ እኔ በእንደዚህ ነገር አምናለሁ የምትሉ ከሆነ የሃይማኖታችሁ ማንም ሰው መጥፎ ነገር የሚያስተምር ሃይማኖት የለም። ስለዚህ በአጠቃላይ ከአንደበታችሁ ጥሩ ነገር ይውጣ እንጂ መጥፎ ነገር አይወጣም። መጥፎ ራሱ የሚሰሩትን ሰዎች ራሱ በመጥፎ ሳይሆን በጥሩ ነገር ጠላትሽን በፍቅር ነው የምታሸንፊ እንጂ ጠላት አንተን በጠላት የምትመልሰው ከሆነ ትጋደላለህ። ሁለታችሁም እዛው አንድ ሰው በመጥፎ ከመጣብሽ አንቺ በፍቅር ነው እንዴት ያለብሽ? አሁን አንድም ሰው ተነስቶ ላይቭ ላይ ገብቶ ይሳደበ ካለ አንቺም ከስር ቁጭ ብለሽ የምትሳደቢ ከሆነ ያ ሰውዬ የባሰበት ነው እንጂ የሚሄደው ሺህ ዓመት አያቆምም። አንተ ግን እዛ ጋር ወይ አለመሄድ እኮ ነው በቃ ያ ይላል እኮ። አሁን ምናለ አሁን ምሳሌ
ለዛ ሰው መጥፎ ነገር እየተመኛለህ እግዚአብሔር ለኔ ጥሩ ነገር ሰጠኝም ብትለው እዚህ ላይ ላንተ ጥሩ ነገር እየተመኘ እንዴት ለዛ ሰው መጥፎ ነገር ትመኛለህ? ገባ? ለሁለታችሁም ፍርዱን እኩል ይሰጣችኋል። አንተ የሚገባን ይሰጣል፣ ለዛ ሰው የሚገባውን ይሰጣል። አንተን እስከበደለ ድረስ ማለት ነው። ስለዚህ ምንድነው ማለት ያለብን? ማጠቃለያ ለበደል እኔ አሁን እዚህ ጋር ይቅርታ ስላልኩ አይደለም እንደዚህ ምለው፣ ግን በቃ ያመንኩበት ነገር ስለሆነ ነው። በመጥፎ ይመጣን በጥሩ ነገር መመለስ ላይክ ሁሉ ነገር በፍቅር ነው የሚመለሰው እንጂ በጠላቻ አይደለም። ይከብዳል። አብዛኛው የሚያረጋው ሰው የለም እንደዚህ የሚያረጋው ሰው የለም። ግን ግን ማሞከር ነው እንደዛ ነው የሚሆነው። ያ እኔ ራሱ አሁን መጀመሪያ አላልኩት ማውን ጂጂ ያውሉ ስለሌለ ስትናገር ቁጭ ብዬ ትግስት ስለሌለኝ ነው። ገባ? ትግስት ነበረኝ፣ ግን ትግስቴ ስላለቀ ነው ያንን ነገር ያረኩት። ስለዚህ ግን አምነንበት ከተነሳን እውነት አይ እኔ ከእግዚአብሔር ጋር እንጂ መስማማት የምፈልገው ከሰው ጋር መጋጨት አልፈልግም ማለት ከእግዚአብሔር ጋር ያለኝ ግንኙነት ነው ማጽናት የምፈልገው እንጂ ከሰው ጋር ምን አይነት ግንኙነት እንዳለኝ ኬር ማድረግ አልፈልግም። ገባ? መጨነቅ አልፈልግም። እዚህ ጋር ሰውን በድለሽ ከእግዚአብሔር ጋር መገናኘት አትችይም። እዚህ ጋር ሰውን እያስቀየምሽ ከእግዚአብሔር ጋር መገናኘት አትችይም። ምክንያቱም ሁሉም ሰው የፈጠረው እግዚአብሔር ነው፣ ፈጣሪ ነው። እግዚአብሔር የፈጠረውን ከጠላህ አንተ እግዚአብሔር ልትወድ አትችልም። ያ ሶ እግዚአብሔር የፈጠረውን ነገር ወደህ ነው እግዚአብሔር ያደረገን አክብረሽ ነው ወደ እግዚአብሔር የምትሄጂው እንጂ በአጠቃላይ ለምን ፈልገው እንደና ዋካችሁ ፍቅርና ሰላምን እያበዛን እንሂድ። በቃ ፍቅርና በተቻለን አቅም በተቻለን በህይወት ላይፍ ባለን የእድሜ ቀን ፍቅርን ስድብ ማንንም ላይ ለጠፍም ማንንም አይቆጣም ማንንም አይሰብርም። ራስ ሰዳቢውን ምን ይላል? የአንደበት መዝገብ ይወጣል ይላል ለሁላችን። የአንደበት መጻፍ ገባ? መሰካል ምን ተናግረሃል ነው እንጂ እዚህ ስለዚህ የምንናገረው ነገር ነው። ከአንደበታችን መቆጠብ አለብን። የአንደበት ኃጢአት መጥፎ ነው። ይሄ ካሜራታ ቤት ያለደውና የተማርኩት ነገር ነውና ከዚህ በኋላ እኔ አንደ ቤት የማቆሸሽ አልፈልግም። ራሳቸው ተሳስተው እኔ እንዲያሳስቱኝ አልፈልግም እባካችሁ። እና በቃ በተቻለኝ አቅም ሰይጣን ወደ አንተ ሲመጣ በስመ አብ ወልድ ቅዱስ ብለ ማባረር ነው። ያ ወይ ደግሞ በፍቅር አለቀ። እና ፍቅር ያሸንፋል። እባካችሁ ተፋቀሩ። ኢትዮጵያ ወዴት እየሄደች እንደሆነ ብቻ በጣም ይከብዳል። ለማንኛውም እግዚአብሔር ኢትዮጵያን ይባርክ ያኑራት። ለዘላለም ኑሩ። ሰላማችሁ ይብዛ፣ ፍቅራችሁ ይብዛ። ፍቅር ያወርድልን፣ ሰላም ያወርድልን። አሁን እናንተ ምን አውቃችሁ ነው እንደዚህ የምትሉት? ያ ልትሉት ይችላላችሁ። ሰው መናቅ አያስፈልግም፣ አዳምጡ። ለዚህ ግን አንድ መሳለኝ አንድ ነገር ልናገር። አንቺ ህፃን ነሽ ማለት ለምትሉት ማለት ነው አንድ ያብታም ትልቅ ሴትና አንድ ደሃ ጩጬ ማለት ነው አንድ ደሃ ሁሉ ነገር ያየ ጎዳና ላይ ወጣ አምጥታችሁ ብታስቀምጡ ስለ ላይፍ ብዙ ሰው የሚነግራችሁ ያ ደሃው ነው እንጂ ያቺ ትልቁ ሀብታም ሴት አይደለችም። ዩ ሲ ስለዚህ እዚህ ጋር ትንሽነትና ትልቅነት አይደለም። ትልቁ ሆነም እኮ ትንሽ አስተሳሰብ ያለው አለው። ገባችሁ? ሰውን በእድሜ መገመት ጥሩ አይደለም። መገመትም አትችይም። ግን ይሄ ኢትዮጵያ ካልቸር ነው። 15 ዓመት እና 30 ዓመት እድሜ አምጥተሽ ከሁለቱ ያውን 15 ዓመት የበሰለሽ ከሆነ የ30 ዓመቱ ይሄ ኢትዮጵያ ካልቸር ነው። ይሄ እንትን ነው በቃ። ትልልቅ ሰው ሲያወራ ትንንሾቹ ወደዛ፣ ትንንሾቹ ትልልቆቹ መምከር አይችሉም። ይሄ የራሳችን ካልቸር ነው። ይሄኛ ሀገር ሁሉም ቤተሰብ ውስጥ ምንም ማድረግ አትችልም። ግን እኔ የምላችሁ ምንድነው በቃ አሁን ያልኳችሁ ምሳሌ ከሀብታም ሴት አንድ ሰው አምጡ፣ ከድሃ ሴት አንድ ሰው አምጡ። ስለ ላይፍ ማን እንደሚነግራችሁ እራሳችሁ ትገነዘባላችሁ። የዛ ሰዓት አሀ እቺ ትንሽ ነች፣ እቺ ትልቅ ናት፣ ግን አዋቂው ማነው? ይሄ ነው እዚህ ጋር ብዙ ላይፍ ያሳለፈው ይሄ ነው እንጂ እቺ አይደለችም። ገባችሁ? በኋላ እና በእድሜ ጀጅ አታርጉ፣ በአውትሉክ ጀጅ አታርጉ። የተናገርነው እናንተን መቀበል ካለባችሁ መቀበል፣ አለመቀበል ከሆነ አለመቀበል። አሁንም ስቲል ነው ድረስ በሀሳባችን በተናገርነው በአጠቃላይ ከተቀየማችሁን ይቅርታ። ይሄ የሚያስቀይም ነገር አይደለም። ከተቀየማችሁ ይቅርታ። ከዚህ በኋላ በምንናገረው ነገር ከተናገረን በኋላ እግዚአብሔር እኔ ይቅርታ ነው የምለው ሲሪየስሊ። ምክንያቱም በቃ ይቅርታ፣ ጥሩ ነገር ስትናገርም እንደ መጥፎ ይወሰዳል፣ አንድ ነገር ስትናገርም እንደ መጥፎ ይወሰዳል። ስለዚህ ሁሌ ይቅርታ እያልክ ብትናገር ኢትስ ደን ያልካል። ካስቀየምናችሁ ይቅርታ። ያ ስለዚህ አዋቂ ማረለንም ከዚህ በኋላ ሌላ ድራማ እንደማይመጣ ያው ከመጣም እኔ ከራሴ የሚጠበቅብኝን ነገር አረጋለሁ ብዬ ነው ማምነው። ራሴን ልጹ ለማድረግ ሞክራለሁ፣ ኃጢአቴን ለመቀነስ ሞክራለሁ እንጂ ኃጢአቴን ለማስፋፋትም ሆነ ለመጨመር አልሞክርም። በጣም ነው የምንወዳችሁ። ሰላሙን ፍቅሩን ያብዛላችሁ። ኢትዮጵያ ለዘላለም ትኑር፣ ለዘላለም ትሳቅ። እባካችሁ እንዱልንም ባከት እንወዳችኋለን። ቻው ባይ።